በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መዝሙር 61 በቅንፍ 62 ነፍሴ ለእግዚአብሔር የምትገዛ አይደለችምን? መድኃኒቴ ከእርሱ ዘንድ ናት። እርሱ አምላኬ መድኃኒቴም ነው። እርሱ መጠጊያዬ ነው፣ እጅግም አልታወክም። እስከ መቼ በሰው ላይ ትቆማላችሁ? እናንተ ሁላችሁ እንዳዘነበለ ግድግዳ እንደፈረሰም ቅጥር ትገድላላችሁ። ክብሬን ይሽሩ ዘንድ መከሩ። ነፍሴን ሐሰትን ይወዳሉ፣ በአፋቸው ይባርካሉ፣ በልባቸው ይረግማሉ። ነፍሴ ሆይ አንቺ ለእግዚአብሔር ተገዢ፣ ተስፋዬ ከእርሱ ዘንድ ናትና። እርሱ አምላኬ መድኃኒቴ ነው፣ እርሱ መጠጊያዬ ነው፣ አልታወክም። መድኃኒቴና ክብሬ በእግዚአብሔር ነው። የረዳቴ አምላክ ተስፋዬ እግዚአብሔር ነው። የሕዝብ ማህበር ሁላችሁ በእርሱ ታመኑ፣ ልባችሁን በፊቱ አፍስሱ። እግዚአብሔር ረዳታችን ነው። ነገር ግን የአዳም ልጆች ከንቱ ናቸው፣ የሰው ልጆች ሐሰተኞች ናቸው። በሚዛን የሚበድሉ እነርሱስ በፍጹም ከንቱ ናቸው። አመፃን ተስፋ አታደርጉ፣ ቅሚያን አትስሩ። ባለጠግነት ቢበዛ ልባችሁ አይኩራ። እግዚአብሔር አንድ ጊዜ ተናገረ፣ ሁልጊዜ ይህን ሰማው። ኃይል እግዚአብሔር ነው። አቤቱ ምሕረት ያንተ ነው፣ አንተ ለእያንዳንዱ እንደ ሥራ ፍዳውን ትሰጠዋለህና። መዝሙር 62 በቅንፍ 63 አምላኬ አምላኬ ወደ አንተ አገሰግሳለሁ። ነፍሴ አንተን ተጠማች፣ ሥጋዬ አንተን እንዴት ናፈቀች። እንጨትና ውሃ በሌለበት በምድረ በዳ ኃይልህን ክብርህን አይዘን እንዲሁ በመቅደስ ውስጥ ተመለከቱ። ምሕረትህ ከሕይወት ይሻላልና ከንፈሮቼ ያመሰግኑሃል። እንግዲህ በሕይወት ዘመኔ አመሰግንሃለሁ፣ በአንተም ስም እጆቼን አነሳለሁ። ነፍሴ በቅቤና በስብ እንደሚጠግቡ ትጠግባለች፣ ከንፈሮቼም ስምህን በደስታ ያመሰግናሉ። በመኝታዬም አስብሃለሁ፣ በማለዳም እናገርሃለሁ። ረዳቴ ሆነኸኛልና በክንፎችህ ጥላ ደስ ይለኛል። ነፍሴ በኋላ ተከተለች፣ እኔንም ቀኝ ተቀበለችኝ። እነርሱ ግን ነፍሴን ለከንቱ ፈለጓት፣ ወደ ምድር ጥልቅ ይገባሉ፣ በሰይፍ እጅ ይወድቃሉ፣ የቀበሮን ፈንታ ይሆናሉ። ንጉሥ ግን በእግዚአብሔር ደስ ይለዋል፣ በእርሱ የሚምል ሁሉ ይከብራል። ሐሰትንም የሚናገር አፍ ይዘጋል። መዝሙር 63 በቅንፍ 64 አቤቱ ወደ አንተ ስናገር ጸሎቴን ስማኝ። ከጠላትም ፍርሃት ነፍሴን አድን፣ ከክፉዎችም ሸንጎ ከአመፀኞችም ብዛት ሰውረኝ። እንደ ሰይፍ ምላሳቸውን አሰሉ፣ መራራን ነገር ለማድረግ ንጹሕን በስውር ለመንደፍ ቀስትን ገተሩ። ድንገት ይነድፉታል አይፈሩም፣ ነፍሳቸውን በክፉ ነገር ያጠናሉ። ወጥመድን ይሰውሩ ዘንድ ተማከሩ፣ ማንስ ያያቸዋል ይላሉ። አመፃን ፈለጓት፣ ሲፈትኑም አለቁ። በሰው ሁሉ ውስጥ የጠለቀ ልብ አለ። እግዚአብሔር ከፍ ከፍ ይላል፣ የድንገት ፍላጻም ያቆስላቸዋል። አንደበታቸውን ያሰናክላቸዋል፣ የሚያዩአቸው ይደነግጣሉ። ሰዎች ሁሉ ፈሩ፣ የእግዚአብሔርን ሥራ ተናገሩ፣ ሥራውንም አስተዋሉ። ጻድቅ በእግዚአብሔር ደስ ይለዋል፣ በእርሱም ይታመናል። ልባቸው የቀና ሁሉ እልል ይላሉ። መዝሙር 64 በቅንፍ 65 አቤቱ በጽዮን ላንተ ምስጋና ይገባል፣ ላንተም ጸሎት ይቀርባል። ሥጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል። የአመፃ ነገር በረታብን፣ ኃጢአታችንንስ አንተ ይቅር ትላለህ። በቦታ ለማደር የምትቀበል አንተም የምትመርጠው ምስጉን ነው። ከቤትህ በረከትን እንጠግባለን። ቤተ መቅደስህ ቅዱስ ነው፣ በጽድቅም ድንቅ ነው። በምድር ዳርቻ ሁሉ በሩቅ ባህር ውስጥ ላሉ ተስፋቸው የሆነ አምላካችንና መድኃኒታችን ሆይ ስማን። በጉልበትህ ተራሮች አጸናሃቸው፣ በኃይልም ታጥቀሃል። የባህሩን ውሃ የሞገዱንም ጩኸት ታናውጣለህ። ከታምራት የተነሳ አሕዛብ ይደነግጣሉ፣ በምድር ዳርቻዎች የሚኖሩ ይፈራሉ። ጠዋት ሲመጡ ማታም ሲመለሱ ደስ ታሰኛቸዋለህ። ምድርህን ጎበኛት፣ አጠጣሃትም፣ ብልጥግናዋን እጅግ አበዛህ።
የእግዚአብሔር ወንዝ ውሃን የተሞላ ነው። ምግባቸውን አዘጋጀህ እንዲሁ ታሰናዳለህና ትልሟን ትባርካለህ፣ ውኆቿን ታስተካክላለህ፣ በነጠብጣብም ታለሰልሳታለህ። ቡቃያዋን ትባርካለህ፣ በቸርነት ዓመትን ትቀዳጃለህ። ጫካው ስብ ይጠግባል፣ የምድረ በዳ ተራሮች ይረካሉ። ኮረብቶቿ በደስታ ይታጠቃሉ፣ መሰማሪያዎቿ መንጋዎቿን ለበሱ። ሸለቆች በእህል ተሸፈኑ፣ በደስታ ይጮሃሉ ይዘምራሉ። መዝሙር 65 በቅንፍ 66 በምድር ያላችሁ ሁሉ ለእግዚአብሔር እልል በሉ፣ ለስሙም ዘምሩ፣ ለምስጋናውም ክብር ስጡ። እግዚአብሔር ስራ ድንቅ ነው በሉት። ኃይል ብዙ ሲሆን ጠላቶች ዋሹብህ። በምድር ያሉ ሁሉ ላንተ ይሰግዳሉ፣ ላንተ ይዘምራሉ፣ ለስሙ ይዘምራሉ። ኑ የእግዚአብሔርን ስራ እዩ፣ ከሰው ልጆች ይልቅ በምክር ግሩም ነው። ባህርን የብስን አደረጋት፣ ወንዙንም በእግር ተሻገሩ። በዚያ በእርሱ ደስ ይለናል፣ በኃይሉም ለዘላለም ይገዛል። ዓይኖቹ ወደ አሕዛብ ይመለከታሉ፣ አመፀኞች ራሳቸውን ከፍ ከፍ አያድርጉ። አሕዛብ ሁሉ በአምላካችንን ባርኩ፣ የምስጋናውንም ድምፅ አሰሙ። ነፍሴን በሕይወት ያኖራታል፣ እግሮቼንም ለመናወጥ አይሰጥም። አቤቱ ፈትነህናል፣ ብርን እንደሚያነጥሩ አንጥረህናልና። ወደ ወጥመድ አገባህን፣ በፊታችንም መከራን አመጣ። በራሳችን ላይ ሰውን አስረገጥከን፣ በእሳትና በውሃ መካከል አለፍን። ወደ እረፍትም አወጣህን፣ ከሚቃጠል መባ ጋር ወደ ቤት እገባለሁ። በመከራዬ ጊዜ በአፌ የተናገርሁትን ከንፈሮችን ያሉትን ስለቴን ላንተ ፈጽማለሁ። ከዕጣንና ከወጠጤዎች ጋር ለሚቃጠል መስዋዕት ፍሪዳን አቀርባለሁ። ላሞችና ፍየሎችን እሰዋልሃለሁ። እግዚአብሔር የምትፈሩ ሁሉ ኑ ስሙኝ፣ ለነፍሴ ያደረገናትን ልንገራችሁ። በአፌ ወደ እርሱ ጮክ፣ በአንደበቴም አመሰገንሁት። በልቤም በደልን አይቼ ብሆን ጌታ አይሰማኝም ነበር። ስለዚህ እግዚአብሔር ሰማኝ፣ የልመናዬን ድምፅ አደመጠ። ጸሎቴን ያልከለከለኝ፣ ምሕረቱን ከኔ ያላረቀ እግዚአብሔር ይመስገን። መዝሙር 66 በቅንፍ 67 እግዚአብሔር ይማረን ይባርከንም፣ ፊቱን በላያችን ያብራ። በአሕዛብ ሁሉ መካከል ማዳንህን መንገድህን በምድር እናውቅ ዘንድ አቤቱ አሕዛብ ያመስግኑህ፣ አሕዛብ ሁሉ ያመስግኑህ። ለአሕዛብ በቅን ትፈርድላቸዋለህና አሕዛብ በምድር ላይ ትመራለህና። አሕዛብ ደስ ይበላቸው ሐሴት ያድርጉ። አቤቱ አሕዛብ ያመስግኑ፣ አሕዛብ ሁሉ ያመስግኑ። ምድር ፍሬዋን ሰጠች። እግዚአብሔር አምላካችን ይባርከናል፣ እግዚአብሔር ይባርከናል። የምድር ዳርቻ ሁሉ ይፈሩታል። መዝሙር 67 በቅንፍ 68 እግዚአብሔር ይነሳ፣ ጠላቶቹ ይበተኑ፣ የሚጠሉትም ከፊቱ ይሽሹ። ጢስ እንደሚበን እንዲሁ ይብነኑ፣ ሰም በእሳት ፊት እንደሚቀልጥ እንዲሁ ኃጥአን ከእግዚአብሔር ፊት ይጥፉ። ጻድቃን ደስ ይበላቸው፣ በእግዚአብሔር ፊት ሐሴት ያድርጉ፣ በደስታም ደስ ይበላቸው። ለእግዚአብሔር ተቀኙ፣ ለስሙም ዘምሩ። ወደ ምድረ በዳ ለወጣ መንገድን አድርጉ። ስሙ እግዚአብሔር ነው፣ በፊቱም ደስ ይበላችሁ። በፊቱ ይደነግጣሉ። እግዚአብሔር በቅዱስ ቦታው ለድሃ አደጎች አባት ለባለቤቶችም ዳኛ ነው። እግዚአብሔር ቤተኞችን በቤት ያሳድራቸዋል፣ እስረኞችን በኃይሉ ያወጣቸዋል። አመፀኞች ግን በምድረ በዳ ይኖራሉ። አቤቱ በሕዝብ ፊት በወጣ ጊዜ በምድረ በዳም ባለፍክ ጊዜ ምድር ተናወጠች። ከሲና አምላክ ፊት ከእስራኤል አምላክ ፊት ሰማያት አንጠባጠቡ። አቤቱ በሞገሱ ዝናብን ለርስትህ አዘነብ፣ በደከመም ጊዜ አንተ አጸናኸው። እንስሶች በውስጥ አደሩ። አቤቱ በቸርነት ለድሆች አዘጋጀህ። እግዚአብሔር ቃሉን ሰጠ። የሚያወሩት ብዙ አራዊት ናቸው። የሰራዊት ነገስታት ፈጥነው ሸሹ። በቤት የምትኖር ምርኮን ተካፈለች። በርስቶች መካከል ብታርፉ ከብር እንደተሰሩ እንደ ወርቅ እንደተሰንዱ እንደ ርግብ ክንፎች በወርቅ እንደተለበጡ ላባዊ ትሆናላችሁ። ሰማያዊ ንጉሥ በላይ ባዘዘ ጊዜ በሰልሞን ላይ በረዶ ዘነመ። የእግዚአብሔር ተራራ የለመለመ ተራራ ነው፣ የጸና ተራራና የለመለመ ተራራ ነው።
የጸኑ ተራሮች ለምን ይነሳሉ? እግዚአብሔር ይህን ተራራ ያድርበት ዘንድ ወደደው። በእውነት እግዚአብሔር ለዘላለም ያድርበታል። የእግዚአብሔር ሰረገሎች ብዙ ሺህ ናቸው። ጌታ በመቅደሱ በሲና በመካከላቸው ነው። ምርኮን ማርኮ ወደ ላይ አረገ። ስጦታውን ለሰዎች ሰጠ። ደግሞ ለአመፀኞች በዚያ ያድሩ ዘንድ እግዚአብሔር አምላክ ብሩክ ነው። እግዚአብሔር በየዕለቱ ብሩክ ነው። የመድኃኒታችን አምላክ ይረዳናል። አምላካችንስ የደህንነት አምላክ ነው። ከሞት መውጣት ከእግዚአብሔር ነው። ነገር ግን እግዚአብሔር የጠላቶቹን ራስ በኃጢአት የሚሄደውንም የፀጉሩን አናት ይቀጠቅጣል። እግዚአብሔር ከባሳን ያወጣቸዋል፣ ከባህር ጥልቅ ይመልሳቸዋል አለ። እግሮችህ በደማቸው ይረግጡ ዘንድ የውሾችህን ምላስ በጠላቶች ላይ ይሆን ዘንድ የአምላክህ የንጉሥ መንገድ በመቅደሱ አቤቱ መንገድ ተገለጠ። አለቆች ቀነቀኑ፣ መዘምራንም ይከተላሉ። ከበሮ በሚመቱ በቆነጃጅት መካከል እግዚአብሔር በጉባኤ ጌታችን በእስራኤል ምንጭ አመስግኑት። ወጣቱ ቢንያም በጉልበቱ ሲያለ ገዢዎች በይሁዳ አለቆች፣ የዛብሎን አለቆችና የንፍታሌም አለቆች አቤቱ ኃይልህን እዘዝ። አቤቱ ይህን ለእኛ ለመረጥኸው የሰራኸውን አጽናው። በእስራኤል ወዳለው መቅደስህ ነገሥታት እጅ መንሻን ላንተ ያመጣሉ። በሸምበቆ ውስጥ ያሉትን አራዊት፣ በአሕዛብ ውስጥ ያሉትን የበሬዎችና የወይፈኖች ጉባኤ ገስጽ። እንደ ብር የተፈተኑትን አሕዛብ እንዳይገዙ ሰይፍን የሚወዱትን አሕዛብ በትናቸው። መኳንንት ከግብፅ ይመጣሉ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። የምድር ነገሥታት ለእግዚአብሔር ተቀኙ፣ ለጌታ ዘምሩ። ከምስራቅ በኩል ወደ ሰማይ ሊወጣ ለእግዚአብሔር ዘምሩ። የኃይል ቃል የሆነ ቃሉን እንሆ ይሰጣል። ለእግዚአብሔር ክብርን ስጡ። ግርማው በእስራኤል ላይ፣ ኃይሉን በደመናት ላይ ነው። እግዚአብሔር በቅዱሳን ላይ ድንቅ ነው። የእስራኤል አምላክ እርሱ ኃይልን ብርታትንም ለሕዝቡ ይሰጣል። እግዚአብሔር ይመስገን። መዝሙር 68 በቅንፍ 69 አቤቱ ውሃ እስከ ነፍሴ ደርሶብኛልን፣ አድነኝ። በጥልቅ ረግረግ ጠለኩ፣ መቆሚያም የለኝም። ወደ ጥልቅ ባህር ገባው፣ ማዕበልም አሰጠመኝ። በጩኸት ደከምኩ፣ ጉሮሮዬ ሰለለ። አምላኬን ስጠብቅ ዓይኖቼ ፈዘዙ። በከንቱ የሚጠሉኝ ከራሴ ፀጉር በዙ። በአመፅ የሚያሳድዱኝ ጠላቶቼ በረቱ። በዚያን ጊዜ አልቀማሁትም መለሱ። አቤቱ አንተ ስንፍናዬን ታውቃለህ፣ ኃጢአቴም ካንተ አይሰወርም። አቤቱ የሰራዊት አምላክ ተስፋ የሚያደርጉ በእኔ አይፈሩ። የእስራኤል አምላክ ሆይ የሚሹ በእኔ አይነወሩ። ስለ አንተ ስድብን ታግሻለሁና ኀፍረትንም ፊቴ ሸፍናለችና። ለወንድሞቼ እንደሌላ ለእናቴ ልጆችም እንደ እንግዳ ሆንኩባቸው። የቤትህ ቅናት በልታኛለችና የሚሰድቡም ስድብ በላይ ይወድቋል። ነፍሴን በጾም አስመረርኋት፣ ለስድብም ሆነብኝ። ማቅ ለበሱ፣ ምሳሌም ሆንሁላቸው። በደጅ የሚቀመጡ በእኔ ይጫወታሉ፣ ወይን የሚጠጡ እኔን ይዘፍናሉ። አቤቱ በመልካም ጊዜ ጸሎቴ ወደ አንተ ነው። አቤቱ በምሕረትህ ብዛት በማዳንህም እውነት አድምጠኝ። እንዳይውጠኝ ከረግረግ አውጣኝ፣ ከሚጠሉኝና ከጥልቅ ውሃ አስጥለኝ። የውሃ ማዕበል አያስጥመኝ፣ ጥልቁም አይዋጠኝ፣ ጉድጓዱም አፉን በሌላ አይዝጋ። አቤቱ ምሕረት መልካም ናትና ስማኝ፣ እንደ ርኅራኄም ብዛት ወደ እኔ ተመልከት። ከባሪያህ ፊትህን አትሰውር። ተጨንቄያለሁና ፈጥነህ አድምጠኝ። ነፍሴን ተመልክተህ ተቤዣት፣ ስለ ጠላቶችም አድነኝ። አንተ ስድቤን ኀፍረቴንም ኖሬንም ታውቃለህ። የሚያስጨንቁኝ ሁሉ በፊትህ ናቸው። ነፍሴ ስድብና ሐሳርን ታገሰች። አስተዛዛኝ ተመኘሁ አላገኘሁም፣ የሚያጽናናኝም አጣሁ። ለመብሌ ሐሞትን ሰጡኝ፣ ለጥማቴም ኮምጣጤን አጠጡኝ። ማዕዳቸው በፊታቸው ለወጥመድና ለፍዳ ለእንቅፋት ትሆንባቸው። ዓይኖቻቸው እንዳያዩ ይጨልሙ፣ በወገባቸው ሁልጊዜ ይጉበጥ። መዓትን በላያቸው አፍስ፣ የቁጣ መቅሰፍት ያገኛቸው። ማደሪያቸው በረሃ ትሁን፣
በድንኳኖቻቸውም የሚቀመጥ አይገኝ። አንተ የቀሰፍከውን እነሱ አሳደዋልና፣ በቁስሌም ላይ ጥዝጣዜ ጨምሩብኝ። በኃጢአታቸው ላይ ኃጢአት ጨምረባቸው፣ በጽድቅህም አይግቡ። ከሕያዋን መጽሐፍ ይደምሰሱ፣ ከጻድቃን ጋር አይጻፉ። እኔ ችግረኛና ቁስለኛ ነኝ። አቤቱ የፊት መድኃኒት ይቀበለኝ። የእግዚአብሔርን ስም በዝማሬ አመሰግናለሁ፣ በምስጋናም ከፍ ከፍ አደርገዋለሁ። ቀንድና ጥፍር ከሌለው ከእንቦሳ ይልቅ እግዚአብሔርን ደስ ያሰኘዋል። ችግረኞች ያያሉ ደስ ይላቸዋል። እግዚአብሔርን ፈልጉ ሕያዋንም ሁኑ። እግዚአብሔር ችግረኞችን ሰምቷልና እስረኞችንም አልናቀም። ሰማይና ምድር ባህርም በእርሱ የሚንቀሳቀሱ ሁሉ ያመሰግኑታል። እግዚአብሔር ጽዮንን ያድናታል። ይሁዳ አገሮች ይሰራል፣ በዚያም ይቀመጣሉ ይወርሷትማል። የባሮቹ ዘር ይወርሷታል፣ ስሙን የሚወዱ በዚያ ይቀመጣሉ። መዝሙር 69 ቅንፍ 7። አቤቱ እኔን ለማዳን ተመልከት፣ አቤቱ እኔን ለመርዳት ፍጠን። ነፍሴን የሚሿት ይፈሩ ይነወሩ፣ ክፉንም የሚመክሩብኝ ወደ ኋላቸው ይመለሱ ይፈሩ። እንኳን የሚሉኝ አፍረው ወዲያው ወደ ኋላቸው ይመለሱ። የሚሹ ሁሉ በአንተ ሐሴት ያድርጉ ደስ ይበላቸው። ማዳን የሚወዱ ሁልጊዜ እግዚአብሔር ታላቅ ነው ይበሉ። እኔ ችግረኛና ምስኪን ነኝ፣ አቤቱ እርዳኝ፣ አቤቱ እርዳኝ። ረዳቴ ታዳጊ አንተ ነህ፣ አቤቱ አትዘግይ። መዝሙር 70 በቅንፍ 71። አቤቱ አንተን ታመንኩ፣ ለዘላለም አልፈር። በጽድቅህ አስጥለኝ ታደገኝም፣ ጆሮህን ወደ እኔ አዘንብል አድነኝም። በጠንካራ ቦታ ታድነኝ ዘንድ አምላኬና መሸሸጊያ ሁነኝ። ኃይሌና መጠጊያ አንተ ነህ። አምላኬ ከኃጢአተኛ እጅ ከአመፀኛና ከግፈኛ እጅ አድነኝ። አቤቱ አንተ ተስፋዬ ነህና፣ እግዚአብሔር ሆይ ከታናሽነቴ ጀምረ መታመኛዬ ነህና። ከማኅፀን ጀምሮ በአንተ ተደገፉ፣ ከእናቴ ሆድ ጀምሮ አንተ መሸሸጊያዬ ነህ። ሁልጊዜ ዝማሬ ላንተ ነው፣ ለብዙዎች መደነቂያ ሆንኩ። አንተ ግን ብርቱ መጠጊያዬ ነህ። ሁልጊዜ ክብርህንና ግርማህን ስዘምር አፌ ምስጋና ሙላ። ጠላቶቼ በላይ ተናግረዋልና፣ ነፍሴን የሚሿት በአንተ ተማክረዋልና። በእርጅና ዘመን አትጣለኝ፣ ጉልበቴ ባለቀ ጊዜ አትተወኝ። እግዚአብሔር ትቶታል፣ የሚያድነው የለም፣ ተከትላችሁ ያዙት ይላሉና። አቤቱ ከኔ አትራቅ፣ አምላኬ እኔን ለመርዳት ፍጠን። ነፍሴ የሚቃወሟት ይፈሩ ይጥፉም፣ ጉዳቴን የሚፈልጉ ሀፍረትን ሐሳርን ይልበሱ። እኔ ግን ሁልጊዜ ተስፋ አደርጋለሁ፣ በምስጋና ሁሉ ላይ እጨምራለሁ። ስራህን አላውቅምና አፌ ጽድቅህን ሁልጊዜ ማዳህንን ይናገራል። በእግዚአብሔር ኃይል እገባለሁ፣ አቤቱ ጽድቅን ብቻ አስባለሁ። አምላኬ ከታናሽነቴ ጀምረ አስተማረኝ፣ እስከ ዛሬም ታምራትን እነግራለሁ። እስካረጅም እስከ ሰማይ ገለም ድረስ የሚመጣው ትውልድ ሁሉ ክንድህን ኃይልህን ጽድቅህን እስክነግር ድረስ አንተ አትተወኝ። አቤቱ እስከ አርያም ታላላቅ ነገሮችን አደረግ። አምላኬ ሆይ አንተ እንዳንተ ያለ ማን ነው? ብዙ ጭንቀትንና መከራን አሳይተኸኛልና ተመልሰህ አድነኝ። ከምድር ጥልቅ እንደገና አወጣኸኝ፣ ጽድቅህን አብዛው። ተመልሰህ ደስ አሰኘኝ፣ ከጥልቅም እንደገና አወጣኸኝ። እኔም በበገና ዕቃ ስለ እውነት አመሰግንሃለሁ። እስራኤል ቅዱስ አምላክ ሆይ በመሰንቆም እዘምርልሃለሁ። ዝማሬም ባቀረብኩልህ ጊዜ ከንፈሮቼ ደስ ይላቸዋል። አንተ ያዳንሃትን ነፍሴን ጉዳቴን የሚሹ ባፈሩና በተነወሩ ጊዜ አንደበቴ ደግሞ ሁልጊዜ ጽድቅህን ይናገራል። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ አሜን። ይቆየን።